ማህበራዊ ሚዲያው መረጃ ያገኛል እውነት ይሁን ሐሰት አያጣራም ገና ምንጮቻችን እንዳሉት ይያሉ የሚወጡ መረጃዎች ባሉ የሚወጡ መረጃዎችና ሐሳቦች እንደገና የሌሎችን ሲያስም የሌሎችን ባህሪ የሌሎችን ያንኗኗር ስርዓት የሌሎችን ባህል የሚያጎድፉ የአንድ ወገን የበላይነትን ወይም ደግሞ የአንድ ወገን የበታችነትን ሊያሳዩ የሚችሉ ሐሳቦች የሚንጸባረቁባቸው መድረኮች እንዲፈጠሩ ሆኑ። ስለዚህ ሜንስትሪም የሚባለው ወይም መደበኛ የሚባለው መገናኛ ብዙሃን በጃዙር የጥቃት ሰለባ ሆነ። ወደ ተአማኒነት ደረጃ እንዳይመጣ የመረጃ መገደብ ስላለበት የሚያቀርበውን በህግና ስርዓት ተከትሎ ከመሆኑ አንጻር ገደቦች ስላሉበት የኔን ሐሳብና የኔን ብሶት የሚያንጸባርቅልኝ ማህበራዊ ሚዲያው ነው ብሎ ብዙሃን ወደዛ የመሳብ ነገር መጣና የማዳከሚያ ስልቶቹ በየስርዓቱ የተለያዩ ነበሩ። እዚህ ድረስ ደርሰናል። ለድክመታችን እና ለአጠቃላይ ለሚዲያው ዘርፍ እድገት ማነቆ ግን የፖለቲካ ስርዓቱና ያጠቃላይ የሀገራዊ ቅኝታችን ብልሽት ነው ብዬ ለማስበው። አጋጣሚ ሆኖ ዘ89 አመተ ምህረት አካባቢ ሁሉንም የፕሬስ አሳታሚዎች እና ዋና አዘጋጆች ቃለ መጠይቅ አድርጌላቸው ነበር እና በጣም ከገረሙኝ መልሶቻቸው ግማሹ የተዘጋ ሚዲያ ነው ግማሹ የዛን ጊዜ በህይወት ያለ ነው ግማሹ የተንደፋደፈ ያለ ነው እንደዚህ በአጠቃላይ ግን ይታተሙ የነበሩት በሙሉ ማግኘት ስለቻልኩ ያሉኝ ነገር እና በህይወት የማይረሳኝ ነገር እስራት መከራ ይደርስባቸው የነበረው አጋጣሚዎች በሙሉ እውነት ስንጽፍ ነው አሉ። እውነት የሆነ ቀን ያ ነገር ያሳስረን ነበር። ሐሰተኛ ዜናዎች አሳስረውና አቁ ያሳስሩን እውነት እና በጣም እውነት እንዳይከለጽ ይፈልግ ነበር ማለት ነው። ለዛ ብዬ አስቤያለሁና ያ ዘመን በደንብ አሁንም ተጠናል መሰል ከዛ ያደግ ካደረገው ሌላ በጣም ለረጅም ጊዜ ያቆየው ሳይሰጥ ያቆየው ምንም እንኳን ነጻ ፕሬስ ፈቅጃለሁ ቢልም የብሮድካስቲንግ ሬዲዮ እና ቴሌቪዥን በሳይሰጥ ረጅም ጊዜ የቆየበት ታሪክ አለ። በነጻው ፕሬስ ለከና አሁን አብዛኛው ያደግ የሰጣቸው ቢሆንም በጣም የዘገየ ስጦታ ነበር። እንደ ስጦታ የሚቆጠር አይደል መብት የህዝብን መብት ያቆየበት የገደበበት ነው። በእነዚህ የህትመት ሚዲያዎቹ በመፍራት ሬዲዮና ቴሌቪዥንን ያለመፍቀድ እንቅስቃሴና ፍላጎት ነበር። ህዝቡ ብዙ ይጠይቅ ነበር። ጩኸቶች አሉ፣ ድምጾች አሉ፣ መንገላታቶች አሉ፣ የሰባይ መብት ጥሰቶች አሉ። እነዚህ መገናኛ ብዙሃን ናቸው ሚስሩ የህዝብ ድምጽ ናቸው። መገናኛ ብዙሃን ድምጽ ሌላቸው ድምጽ የሚሆኑ ናቸውና እነዚህን ገድቦ ቆይቶ ነበር ማለት ይችላል። ከዛ 97 አመተ ምህረት ምርጫ ያ ሌላኛው የኢትዮጵያ የመገናኛ ብዙሃን ዘርፍ ሌላኛው ምዕራፍ ነው። እዛው ዊዝን ኢህአዴግ ውስጥ የተፈጠረ ሌላኛው ምዕራፍ ነው ኢህአዴግ ይያለ ማለት ነው። 97 ትልቅ ምርጫ ተደረገና የተቃዋሚዎች ወይም ቅንጅት አሸነፈ የሚባልበት እና ኢህአዴግ ደግሞ ምርጫን ገልብጦ ወሰደው የሚባልበት ትልቅ ታሪካዊ ወቅት ነበርና የዛን ጊዜ ሙሉ በሙሉ ጋዜጦቹን አጠፋቸው እንዳይዘግቡ ሙሉ በሙሉ መንግስታዊ ኃይሉን ተቆጣጠረው ነጻ ፕሬስ ጠፋ። 97 አብዛኛዎቹ አዘጋጆች እነ ሲሳጌና እነ ፋሲሌኒ ያለም እነ እስክንድር ነጋ ባለቤቱ ጭምር ሌሎችም የመገናኛ ብዙሃን ዘርፍ ውስጥ በጣም ጎምቱ የነበሩትና ድምጽ የነበራቸው በሙሉ እስር ቤት ገቡ እና ወደ 2 አመት ያህል ታሰሩ። ከዛ ለሚሊኒየም አካባቢ 2000 ላይ ነው እንደገና ከእስር ቤት እነሱ ይቅርታ ተብሎ ሲወጡ እነዚሁ ጋዜጠኞች ከእስር ቤት ከወጡ በኋላ ወደ ጋዜጣ ወደ መጽሔት ወደ ድሮ ስራቸው ሊመለሱ ሲሉ ደግሞ ይከለከላሉ። ሌሎች አዳዲስ
سموچ نه دادی سوچ وده مگنای بزوان یه تمت مگنای بزوان مدت سلزی که ولتیشی آن دولت اما تم ربوانه به فرات کوفن است یادله مهبرای گوداین تاریکای گوداین دزیو داسس یه اینا گودای یه منام نیاده به فرات پلیتیکاون انبزامی ماین کاکا یه پرسوت اتوچ مت هاتم جمر کسیالو نسوم مت اجمرو ولتیشی آرات أكابي دعمن تجنا من متى جمر؟ نا زعادة ما مين متود؟ بل يلو أكاد أمش. لمسالة سبونسر. كم جمر يوم جمر؟ سبونسر عندنا وراشوا. بتزواري من قد ما تكاد. لمسالة زلاي درجة هوشاتشون المياستوا وكوباني يوتشن. من قص بليلة ملك متأيق. بجابي وش بكل متأيق. بليلة من عامن ما سكعت. عين النجار. نزاين النجار وش يمتو؟ جناي بزوانو دكمان ديونو. أدرجو. يا حزب النتاجو تتعرين نتاجو لحزب توكاوش مكربيت سلوهنا كميلاو من نساتي جالا باونتي حزب ناتجو وي باونتي يا حزب ندمت عصمتو عالوي بتككلي حزب رورو النات اياكي عنقباو موقتو عالوي ليلا ملس بتعم مكلل سلوهنا يا حزب عيدر بمودة ميلاو يا قدلا يانسي عربو سلالا يانسي لازي منقست ناتجو بالا بجت تقوامات ناتجو بجت دقمو ميسات عالجو مانو منغستنو يا منغست ماننو يمسرتو عند يبوليتيكا بارتي الله مالتنو يا يبوليتيكا بارتي ميرامدو يراسو ريوت سلالو بنزي تسسروش يمتع تغنبتو يمتع تقواموست يمينز عباركو حساب بجت ميمد بلتن النا دقوما ميادر قلتن هايل لكنا كان ميشل حساب مانز عبارك ايشل كبلا يالوت حلافيوج نجري كقرب ከሪፖርተሮቹ በላይ ያሉት እንደ የተቋማቱ የመዋቅር ይኖራል በእያንዳንዱ መዋቅር ውስጥ የሚያሉት ሐላፊዎች የየራሳቸው የሆነ የካድሬነት ወይም የመንግስት ወገንተኝነት መጠን አላቸው ከላይ ያለው ሙሉ አንዳንድ ሚዲያዎች ላይ እንደውም የመንግስት የሚባሉት ሚዲያዎች ላይ መናየው በቀጥታ የፓርቲ አባላት በፓርቲ ውስጥ የማከለይ ወይም ደግሞ እንደዚህ አይነት ኮሚቴ አባል የሆኑ ሰዎች በበላይነት ይመሯቸዋል سلازي كلاي كسنسلة جمرو فساتو سيمتا عندي بارتي عبال ميمرو كزار يبارتيون هستاب ليرامد ميشل يتبالة تننش كادريوج ببلاينت ميمروت تقواماتنا جيالوت كزار هستابوج ماننم ودغوننم ودوجم ودوستم مالتايجلم عندو عمراج من دنو وي بتسات او سنسلتنا بتسات او فساتي الفا على بلزي دقمو عيبلو موتاتنا يلبت يهي دقمو كالو يسرا زرف چگر የሚዲያ ሚዲያ ተቋሞቻችን ጠንካራ ገቢ ያለ መኖር የነዚህ የግል የሚዲያዎች የመገናኛ ብዙሃን ያላቸው አቅም ከመንግስቱ እኩል አለ መሆንና እነሱም የንግድ ተቋማት እንደመሆናቸው አትራፊ እንደመሆናቸው ከትርፋቸው ስለሆነ ለሁሉም አካፍለው የሚያድሩት ይሄንን የገቢና የኑሮ ሁኔታን በማገናዘብ እዛ ውስጥ መስሎ አዳሪ ጋዝጠኞች በስተዋል ጋዝጠኝነቱን ይፈልጉታል የነሱን ሐሳብ የሚያንጸባርቁ ሚዲያዎችን ያደምጣሉ ግን ደግሞ ለመኖር ይሰራሉ ስለዚህ ስርዓቱ ምን አድርጎታል ማለት ነው በበላይነት ተቆጣጥሮ ይዞት ልክ የአንደኛው የመጨቆኛ መንገድ አድርጎታል እንደ ልብ ይሰጣቸዋል ብዙ አቅርቦቶች አሉ ግን ሐሳቡን ደግሞ ይገድበዋል አይ ይሄን መናገር አትችሉም አይ በውይይት ላይ እንደዚህ አይነት ሰዎችን መጋበዝ አትችሉም በእንደዚህ አይነት ቀኖች እንደዚህ አይነት ሐሳቦች ማንጸባረቅ አትችሉም የሚሉ የመንግስት መገናኛ ብዙሃን ሁሉ አሉ ለምሳሌ የአድዋ ድል ቀን አጼ ምኒልክና እቴጌ ጣይቱን መጥራት አትችሉም የሚሉ አይነት ሐሳቦች የሚንጸባረቁባቸው መገናኛ ብዙሃን አሉ። ይሄ ለማን ነው የሚበጀው? ስርዓቱንም አይጠቅምም ጋዜጠኛውንም አይጠቅምም ሀገርንም አይጠቅምም። ነገ ደግሞ የተለወጠ ስርዓት ሲመጣ እንደዚህ አይነት ሐሳቦች ደግሞ አይደመጡ ወደሚሉ በየጊዜው ተለዋዋጭ የሆኑ ባለሙያዎች ናቸው ያሉት። በአንድ ተቋም ውስጥ አንድ ጋዜጠኛ 30 አመት ከሰራ በኢትዮጵያ የሥርዓት ለውጥ በዛ 30 አመት አምስቴ ከመጣ አምስቴ የተለዋወጠ ሐሳብ ሊኖረው ነው ማለት ነው። ስለዚህ ይሄ ለዘርፉ ለተቋሙም አይጠቅምም። ምንድነው ወደ ውስጣቸው መመልከት መጀመር አስፈልጊ ነው። የሁል ጊዜ ውትወታው የመገናኛ ብዙሃኑ በሐሳብ ነጻነት እንዳያምኑና በሐሳብ ነጻነት ላይ ተመስርተው የህዝብንና የመንግስትን ይሄ የሰፋ ድንበር ለማጥበብ እንዳይሰሩ መንግስት የራሴ ብቻ የሚላቸውን መገናኛ ብዙሃን በበላይነት ተቆጣጥሮ ይዟል ይሄንን ደግሞ መተው አለበት
لكن أرجو وده حزب عندي كربو ما درج على البت كحزب مش جروتشن ما دمت مجمر على البت مي بالو نجار ما تكبر يسفر لكان نزي بالو مياوج مياوي نجارون سايفر لقط كارتو هيدر لام يا مين نسو حسابوتشن ويم درج مو بزها قد دايلاي بونا قد دايلاي بوك تاوي ميون بهاجروي قد دايوش لا براتشون كفتو لما كبر سايفر لقط كارتو هيدر لام جن عندال كوت أدرى جاجت هاتشن مواك راتشن أتاك عليك إني تاتشن إيه تبلاشن لما جنانيا بزوهان بالمويا عند يا بوليتيكا كادري ويم درجمو يمنجز حسابيا كان كنا لما يبان يبلا يكال كم تطلع تال لهونا بوتا لتمرت بيتوج عند زينت هاجروا يسريت بلشت تاتشن نا هنن يهاجروا يسريت بلشت لما ترد بالمويا وش مي مرواتشو تقوامات يسبل قالو የሚዲያ ተቋም መመረት ያለበት በባለሙያ ነው በካድሬም አይደለም በመንግስት ወገንተኛም አይደለም ወይም በሌላ ሰው አይደለም በባለሙያ ሲመራ ሙያዊ ተጠያቂነቱን ያቀዋል ህዝብን አይጎዳ መንግስትንም አይጎዳ ሙያውን ያሳድጋል ሁለቱም ወገን ይደሰታል አንደኛ መንግስት እኮ መገናኛ ብዙሃን የመኖራቸው አንዱ ጥቅም ህዝብ ምን አለሚለው ለማድመጥ ነው ድሮ መገናኛ ብዙሃን ባልነበረበት ጊዜ የድሮ ነገስታት ረኞችን ወደ ህዝብ ያስተማሩና حزب من على إيلو نبر كذا رنجانو متو هي هي تابلو على سبالة ها رنجان ده زبلو على سلزه حزب هي نبلو على بلو يكبلو نبر عون ميديا ومن على بلو أدمى جيلا يعني لما أدمت إمياسجن مسارات سلالت على ميديا ونم ما يعملوا مراسو منجست عندنا بليلا ما بتك أو ممين نسانا أي كلي وجن نيلان بدقاف ممين نسانا أي ما مسلو دارين ولني ما يتكمن يبلو فرجو تال سلزه يمينك ميديا عندي فتر የባለሙያዎች መስሎ አዳሪነት ደግሞ አንደኛውን ሚና ተጫውቷል መንግስት እንደልቡ የሚዘውረው እንደልቡ ወደዚህ ወደዛ የሚያዞረው ይሄን ሐሳብ አንጸባርቅ ይሄን አጀንዳ በዚህ ሳምንት ሲታርግ ይሄ አጀንዳ ይኑር ይሄኛው አጀንዳ ይቀር የሚል አይነት ይሄ ዘገባ ይሰራል ይሄ ዘገባ አይሰራም የሚል አይነት አስተዛዛቢ የሆኑ ስራዎች እንዲሰሩ በጣም እድሎች ተከፍተዋልና ይሄ ነው ትልቁ ችግር ከዛ ደግሞ እንደገና ከ2004 በኋላ ጣፉ እና ሲጣፉ አደጋ መምጣት የአደጋ ሳይኖች ይሄ ቢጫ ምናምን ባረንጓዴ ቢጫ በቀይ ምናምን የሚሉ እንትኖች ማብራት ጀመሩ የኢትዮጵያ ስርዓታዊ መንግስት ላይ ለምንድን ነው መገናኛ ብዙሃን ትልቁ ጠቀሜታቸው ለመንግስት በየቦታው ያሉ ዜናዎችን ታሪኮች መዘገባቸው መንግስት አገሪቱ ላይ ምን እየተካሄደ እንደሆነ ማወቂያው መንገድ አንዱ መገናኛ ብዙሃን የሚያወጧቸው ነገሮች ነው ስለዚህ ሲዘጋው ማን ነው የሚጎዳው በዋናነት መንግስት ራሱ በዋናነት ተጎጂው መገናኛ ብዙሃንን የዘጋው መንግስት ነው ለምን መረጃ ያገኘው የቱ ጋር ምን እንደተፈጠረ ከዛ ከሆኑ አመታት በኋላ በዘጋቸው መገናኛ ብዙሃን ምክንያት አንዱ ጋር የሆነ ረብሽ ነሳ እዛ የጸጥታ ኃይል መከላከያ ይላካል ወዲያው እዚህ ጋር ሌላ ነገር ይመጣል ከዛ ጎንደር ይመጣል ከዛ ኦሮሚያ ከዚ ተጣደፈ ምንም መረጃ የለው ስለዚህ የህዝብ ድምጽ የህዝብ ትግል አይሎ መገናኛ ብዙሃን ባለ መኖራቸው ምክንያት ያው የ በኢሃደግ ውስጥ ትግርም ቢሆንም ውስጣዊ ሪፎርም ቢሆንም ኢሃደግ የተባለው ተቋም ወይም ደግሞ ኢሃደግን ይመራ የነበረው የ ህዝባዊ ወያኔ ሓርነት ትግራይ ቲፒኤልኤፍ የመጨረሻው ምዕራፍ የሆነው መገናኛ ብዙሃን ላይ የወሰዳቸው እርምጃዎች ያመጡበት አጣ ነው ብዬ ነው መገናኛ ብዙሃኑ ዘርፉስ እንደማየው እንደምታዘበው ማለት ነው ከዛ በኋላ የመጡ መገናኛ ብዙሃኖቹ ሲዘጉ የመጡ ለውጦች ናቸው እሱም አሁን በጣም አሻሚ ነው እንደ ባለሙያው ነው አሁን ተቶት ይውጣ መርሁን ማከብርለት ተቋም ውስጥ ለምን ይሰራል ጋዜጠኝነት ከነጻነት ጋር ከማሰብ ከመብት ጋር የተቆራኘ ነውና የማይፈልገውን ነገር ለምን ይሰራል ወይም ደግሞ ስለተባለ ብቻ ወይም የሚዲያ ተቋሙ ቅኝትን እና የሚዲያ ተቋሙን ሐሳብ ለማሳካት ብቻ ለምን ይሰራል ለምሳሌ ጽንፈኛ ሐሳብ የሚያራምድ ሚዲያ ካለና በየጊዜው ስለ ሀገሪቷ ቀውስ ስለ
ችግር ስለዜጎች የተለያዩ በደሎች የሚያነሳ ሐሳብን የሚያራምድ ሚዲያ ውስጥ የገባ ባለሙያ ያንን ሐሳብ ተቀብሎት ነው ሙያዊ መርሁ ሊጥሰው ፈቅዶ ነው የገባው ተገዶ የገባበት ነገር የለም ይሄን ተሰራለ አይ ካልፈለክ ደግሞ ተተዋለ የሚል ስምምነት አለ ስለዚህ ባልተመቻቸ አውድ ውስጥ ገብቶ ሙያዊ መርሁን ጥሷል መባል ይችላል ወይ ከተባለ አዎ ይችላል ለምን በፍቃደኝነት ምናርገው አሁን እኔና አንቺ ቁጭ ብለን ምንነጋገረው በፍቃደኝነት ነው እኔም እየተናገርኩ ያለሁት በፍቃደኝነት ነው አይ ይሄን ሐሳብ አልፈልገውም አልደግፈውም ካልኩ አልናገርም ስለዚህ በሚዲያ ተቋሙ ቅኝት ውስጥ አልፎ ለመስራት የውል ስምምነት አድርጎ ገብቶ ያ ባለሙያ ይሄንን ሐሳብ አንጸባርቃለሁ ብሎ በልዩ ተሰጥኦ ሲያቀርበው ሙያዊ መርሁን እንደሚጥሰው ያቃል ይሄ በፍቃደኝነት ያደረገው ስለሆነ ተጠያቂ ሊሆን የሚችልበት አግባብ እንዳለ ማመን ያስፈልጋል በሌላ መልኩ ግን ሙያዊ መርሁ ምንድነው ምን ምን ሲነካ ነው ሙያዊ መርሁ ተጥሷል የሚለው የጋራ ግንዛቤ ነው የሚያስፈልገው ለምሳሌ የታየ እንዳለው የኔን ሐሳብ የኔን የመሰለ ሐሳብ አያንጸባርቅም እኔን ተቃውሞኛል እንደልቡ ተናግሯል ይሄን ሐሳብ እንደዚህ ብሏል የሆኑ ኃይሎችን እንደዚህ ብሏል በዚህ ወቅት መንግስት የሰራውን ስራ እንዲያጣጥሏል ብሎ ከሳሽ ተቋም ካለ በርግጥ ያ ጋዜጠኛ ሲሰራ የትኛውን ህዝብና የትኛውን መንግስታዊ ስርዓት ንዷል የሚለውን በደንብ የተብራራ ነገር ይዞ አይቀርብም ስለዚህ ያ ጋዜጠኛ ለከሳሽ ሙያዊ መርሁን ጥሷል ለሌላው ለባለሙያው ግን ሙያዊ መርሁን ጥሷል ወይ በየትኛው አግባብ ነው የተጠየቀው የሚለው ምላሽ የሚያስፈልገው ነገር ነው ከባድ ጥያቄ ነው ጋዜጠኝነት ያው ዲሲፕሊኑ የሙያ ስነ ምግባሩ የሚያዛቸው ነገሮች አሉ። ህይወትን የሚያሰጥ ሙያ በጣም ያሰጣል። ለምሳሌ አንድ ሰው ስሜ እንዳይጠቀስ ግን ይህንን መረጃ ውሰጂው ብሎ ይዘጥሽና ያንን ሰው አንቺ ካስተላለፍሽ በኋላ አምጪው ብትባይ ያንን ሰው ስም አንነት አሰጭው የመጨረሻው ስራትም ግድያም ይሆን ይህንን ተቀበይ ነው ሰውየው መጀመሪያ ዲል ያደረጋሉ የተነጋገራችሁት ስሙን ማንነቱን አትግለጭብኝ ስለዚህ ለመስዋዕትነት የቀረበ ማለት ኤቲክስ ወይም የሚያዝ ከዛ ውጭ ለሀቅ ለእውነትም መቆምን ይናገራል መቆም በጦር ሜዳ መሰለፍ እውነትን ያየውን ነገር ለህዝብ ድምፅ መሆን ትልቅ ፕሮፌሽን ነው እና የመስዋዕትነት ፕሮፌሽን ነው ጋዜጠኝነት። አንድ ባለሙያ አንድ ጋዜጠኛ ለምሳሌ ተገዢ ለሆነበት የመጀመሪያው ሙያዊ መርሁ ለጋዜጠኝነት ከትምህርት ቤት አዳብሮት ለመጣው ልክ የህክምና ባለሙያም ሌሎችም ሙያዊ ምንድን ነው ስነ ምግባር የሚሉትን ምን ነገሮችን ጥሷል አንዱ ነው። ከዛ ተቋሙ ሲገባ ለተቋሙ ኤዲቶሪያል ፖሊሲ ተገዢ ነው። የትኛውን የተቋሙን ኤዲቶሪያል ፖሊሲ ከተዘረዘሩት ውስጥ የቱን ጥሷል? ከዛ ህግ የትኛውን የሀገሪቷን ህግ ነው የጣሰው? ከዛ ህግም ከሁሉ በላይ ደግሞ የህጎች ሁሉ በላይ ህገ መንግስቱ ነው። በህገ መንግስቱ የተቀመጠው የትኛውን አንቀጽ ነው የተጻረረው? በዛ ዘገባ ምክንያት ምን ያህል ሰው ተጎድቷል? ምን ያህል ህዝብና መንግስት ላይ ችግር ተፈጥሯል? ምን ያህል ስርዓቱ ላይ ተጠያቂነት አምጥቷል የሚለው ታይቶ ተመዝኖ ከሆነ አሰየው የሀገርን ብሔራዊ ጥቅም የሉዓላዊነት ጉዳዮችን አሳልፎ ሰጥቷል የሀገራችንን የዲፕሎማሲ አበላሽቷል የሀገራችንን ህዝብ ገጽታ አበላሽቷል ወይም ደግሞ የሆነ ወገንን ስም አጠልሽቷል ብሎ በዘፈቀደ ነው ክሱ ወይስ አይደለም የሚለው ሌላ ነው መከራከሪያው ስለዚህ ቀድሜ በተነሳውበት ሐሳብ አምኖ ለገባበት ተቋምና ለተቋሙ ቅኝት ያወቀ ገብቶ የሰራ ባለሙያ አይ ሙያዊ መርሁን አልጣሰም ተገዶ ገብቶ ነው ብሎ ማለት አይቻልም። ምክንያቱም ሁሉም ነገር በፍቃደኝነትና በመብት ላይ የተመሰረተ የሥራ ግንኙነት ከምንም ነገር በላይ ያ ሰው ተቀጣሪ ነው የራሱን ሚዲያ ተቋም ደግሞ አቋቁሞ እየሰራ ከሆነ አምኖበት ነው። እኔ ለሰራ የመጣሁት ለዚህ group ወይም ቡድን ለዚህ ኃይል ለዚህ አይነት ሐሳብ ለእንደዚህ አይነት አድማጭ ወይም ተመልካች ወይ አንባቢ ነው። ስለዚህ ይሄንን ጎራ ለሚመለከት ስለምሰራ አመኝበት ነው ብሎ መጥቷል ይሄም ሰው። ስለዚህ
በመተማመን ላይና በመቀባበል ላይ በፍቃደኝነት ላይ የተመሰረተ ስራ እስከተሰራ ድረስ ሙያይ መርህ ተገዶ ገብቶ ነው እየጣሰ ያለው የሚለው መከራከሪያ ነጥብ እንት ማለት እንደ ትልቅ ጉዳይ መነሳት አይችልም። ተገዶ ገብቶ መሳሪያ ተደቅኖበት ወይም ደግሞ የሆነ ኃይል አስፈራርቶት እየሰራ ከሆነ እሱ ጥሩ ግን የለም እስካሁን በፍቃደኝነት ላይ የተመሰረተ ያሰሪና ሰራተኛ ግንኙነት ነው ያለው። ቀጣሪ መንግስትም ይሁን ቀጣሪ ግለሰብም ይሁን ራሱንም ቀጥሮ የሚሰራ ሰው ይሁን በፍቃደኝነት እና ለተነሳበት አላማ ደግሞ ከስኬት ደርሳለሁ ብሎ የሆነ ግብ አስቀምጦ ስለሚሰራ ተገዶ የጋዝጠኝነት ሙያን ይያራመድ ያለ ይለም በያስባለሁ። እንግዲህ አጠቃላይ ያገራችን መገናኛ ብዙሃን ዘርፍ አላደገ ይሄ ሁሉችንም እናውቀው ሚዲያ በሌላው ዓለም ወደ ኢንዱስትሪ ተቀይሯል። ሚዲያ ኢንዱስትሪ ይባላል። ሚዲያ ኢንዱስትሪ ማለት ምን ማለት ነው? ብዙ ሰዎች ያሳተፋ ለምሳሌ SABC ይባላል South Africa Broadcast Corporation ያለ ግዙፍ የሚዲያ ተቋም ጆበርግ ጆሃንስበርግ ውስጥ ፕሪቶሪያ ውስጥ ፖርት ኤልዛቤት ውስጥ ደርባን ውስጥ ኬፕ ታውን ውስጥ በጣም ትልልቅ ሰማይ ጠቀስ ውብ ሰዎች ባለቤት የአገሪቱ ኢኮኖሚ የደቡብ አፍሪካ ክሪ G20 ውስጥ ነው 20 የበለጸጉ ሀገራት በዓለም ላይ አሉ። ከነዛ ውስጥ አንዷ ደቡብ አፍሪካ ናት። ከ20ዎች ውስጥ ደቡብ አፍሪካ ውስጥ ትልቁ ትሪሊየነር የሚባለው አንዱ ተቋም ይሄ ሚዲያ ክሪም ሚዲያ ምን ያህል ትልቅ ኢኮኖሚ ህዝብ እንደሚያንቀሳቅስ በብዙ ሺ የሚቆጠሩ ሰራተኞች እንዳሉት ኢኮኖሚው ንግዱን የሚያፋጥን ትርፍ የሚያመጣ ሀሳብ የሚያመነጭ ነው። መገናኛ ብዙሃን የሀገራችን የፖለቲካ እድገት በጣም ውስን ነው። የጠራ ምልከታም የለም። የፖለቲካ ኃይሎች የሚባሉትም ለሚያስቡት ነገር ወይም ደግሞ ቆምለታለው ለሚሉት አካል ወገንተኛ ስለሚሆኑ ያ ሲነካባቸው ስንዝራቸውን ያነሳሉ። የጥቃት ሰለባ ያደርጉሻል። የጥቃት ሰለባ ድብደባ፣ ግድያ ወይ ምናምን ላይሆን ይችላል። እስር አለ። ከዛ በኋላ የሐሳብ ነጻነት መገደብ አለ። እንዳይሰሩ ማድረግ የተለያዩ ማነቆዎች መፍጠር አለና ጋዝጠኛው ፖለቲካ ከመሰራ ለምን ተታገላለው ለማልቀየረው ስርዓት የለም ኪነ ጥበብ ለስራ አይ ስፖርት ለስራ እንደውም የሆነ ጊዜ እኮ በጣም የስፖርት ጋዝጠኝነት ሀገሪቷ ላይ በስቶ ነበር። የስፖርት ጉዳዮችን የሚያነሱ መገናኛ ብዙሃንም በጣም ተበራክተው ነበር። አንደኛው ወጣቱም ወይም ደግሞ ያንን የፍላጎት ያለው ሰው በቃ ዝም ብሎ እሱን ያዳምጣል። ስለምንም ነገር አይመረመርም። በቃ የጋራ ጉዳያችን ነው ብሎ የሚከራከረው የውጭን የስፖርት ጉዳይ ሆነ። ወደ ሀገርም ተመልካች ጠፋ። ይሄ አንዱ ነው። የፖለቲካ ስርዓት ብልሽት ነው። የፖለቲካችን እድገት ውስንነት ነው። ፖለቲከኞቻችን በሐሳብ ነጻነት አለማመን ነው። በአፍ እንደሚናገሩት ዲሞክራሲን ወደ ተግባር የማምጣት ቁርጠኝነት ማጣት ነው። ስለ ነጻነት ያወሩልሻል፣ ስለ ዲሞክራሲ ያወሩልሻል፣ ስለ ሰብአዊ መብት፣ ስለ ሚዲያ ነጻነት፣ ስለ መጻፍ፣ ስለ መደራጀት። አሁን በስልጣን ላይ ሳይሆኑ የሚያወሩትን ስልጣን ላይ ሲወጡ ግን መልሰው ሲቆነጥጡበት ታያለሽ። ስለዚህ ጋዜጠኛው በጣም ሳይጨናነቅ በቀላሉ ሊሰራ እንደ ልቡ ሊኖር ያለ መሳቀቅ ምንም በቃ ህይወቱን የለተለት ሊገፋበት የሚችለውን ዘርፍ መርጦ ወደዛ ጎራ መለየት ይፈልጋል። አይ በፖለቲካው ስራ ላይ ደግሞ ማተኮር አለብኝ፣ ማህበረሰቡ የሁሉንም ሐሳብ ድምር የሆነ ነገር ማግኘት አለበት፣ ዕውቀት ማግኘት አለበት፣ ሁሉም ይዘት ያስፈልጋል ብሎ ደግሞ የሚመጣው ባለሙያ ከበላይ ዱላውና ከበላይ ቁንጥጫው ሲበዛበት ወዴት ይሄዳል? ተገፍቶ ወደ ዳር ይወጣል። ወደ ዳር የሚወጣ ነገር ሁሉ ምን ይሆናል? ያከራል። ሲያከር ጽንፍ ይዛል። ስለዚህ የአንድ ወገን ሐሳብ አራማጅ ሆነና የወገንተኝነት ፖለቲካ ያራመዳል። ወይ የስርዓት ፖለቲካ ማለት በስርዓቱን እየዘወረ ያለውን ፖለቲካ ፓርቲ ሐሳብ ያራመዳል፣ ወይ ደግሞ ስርዓቱን የሚቀናቀን ፖለቲካ ፓርቲ ወይም የፖለቲካ ኃይል ሐሳብ አራማጅ ይሆናል። እና የፖለቲካውን ዘርፍ ፍላጎት ማጣት
የመሪዎቻችን እንዲ እንደሚያወሩት ያህል ዲሞክራሲን ወደ መሬት የማውረድ ቁርጠኝነት እጥቶት ስለሆነ ዘርፉ የሚፈራ ሆነ። ከዛ ግን ደፍረናል ብለው ደግሞ የሚገቡበት ኃይሎች ወይ ገዥውን ሐሳብ ያንጸባርቃሉ ወይ የተቀናቃኙን ሐሳብ ያንጸባርቃሉና ወደ መሃል የመጣና የህዝብንም የተቀናቃኙንም የጽንፈኛ ሐሳብ የሚያራምደውንም አይ ስለ ሰላም የሚዘምረውንም ሐሳብ የሚያንጸባርቅ ባለሙያ ጠፋ። ለምን ዛሬ ስለ ሰላም አውርቶ ነገ ስለ ሌላ ቢያወራ እንዴ ብሎ ሊፈረጅ ነው? በእኛ ሀገር ቀላሉ ነገር ደግሞ መፈረጅ ነው። ለሚዲያ ተቋማት ደግሞ ተግዳሮት መፈረጅ ነው። በጥሩ መፈረጅ በመጥፎ መፈረጅ ፈተና ነው። በተለይ ለግል ተብለው በተለምዶ ለሚጠሩትና የንግድ ተቋም ሚዲያዎች ለሚባሉት ማለት ነው። ስለዚህ ዘርፉ እንዲፈራ የሆነው የመሪዎች የሚያወሩትን ያህል ወደ ተግባር የሚያመጧቸው ሐሳቦች አለ መብዛት። የኔን ሐሳብ ካላንጸባረክልኝ እቀጣሃለሁ፣ አስራሃለሁ፣ እንደውም ከሀገር አሳድደሃለሁ፣ ተቋምህን ዘጋለሁ። በቅርቡ ደግሞ እየተሰማ እንዳለው የሚዲያ ተቋማትን የማዳከሚያ ስልቶች ተብለው ተዘርግተዋል ተብለው እንደሚወቀስበት አይነት ይሄ የሚዲያ ተቋማት ዝርፊያ፣ አፈና፣ ወገታው እንደሱ አይነቶቹ ደግሞ ስጋት ስለሚፈጥሩ ከዘርፉ ወይም ከፖለቲካው ዘርፍ የተገለሉ ሙያተኞች እየተበራከቱ እንዲመጡ ሆኗል ብዬ ነው የማስበው።